በእርግጥ ግንኙነት በሚኖርም ሰዓት በጣም ያመኛል። የግብረ ስጋ ግንኙነት ላይ? አዎ፣ አያውቅም፣ ማሳወቅም አልፈልግም። ቀደም ሲል እንግዲህ በስልክ መስመራችን ላይ የምናገኛት ማህሌት ናት። ማህሌት ህይወቷን ታጫውተናለች። ምንድን ነው የምትለው? እንደምን አለሽ ማህሌት? በቅድሚያ በጣም አመሰግናለሁ። እንደ ሌሎች አድማጭ ቤተሰቦቻችን ህይወትሽን ልታጫውችኝ ፈቃደኛ ስለሆንሽ፣ ሌሎች ደግሞ እንዲማሩበትም ጭምር እድሉን ስለፈጠርሽ በጣም አመሰግንሻለሁ። በቅድሚያ እሺ ማህሌት፣ ትዳር አለሽ ማህሌት? አልሰማሽኝም በደንብ። ትዳር አለሽ? አለኝ ነበረ። አሁን የለም። ሶስት ወር። በትዳር ምን ያህል ጊዜ ቆያችሁ ማህሌት? ለአራት አመት። ጋብቻ ፈጽማችሁ ቤተሰብ አውቆ መርቆ አድምቆ በሰርግ ነው እየተጋባችሁት አይደል? አዎ፣ በስነ ስርዓት የእሱም ቤተሰቦች ከገጠር መጥተዋል። የኔም መጥተው በሚገርም በቃ ሰው ሁሉ አስተሚቀናብን የሚገርም ሰርግ ነበረ። ምርጥ ሰርግ፣ ደስ በሚል ሁኔታ፣ በጣም የማይረሳ። አስታውሽ እስኪ በወቅቱ የነበረው በአንቺና በሱ መካከል የነበረው ግንኙነት። መቼም ፍቅር በራሱ ትልቅ ነገር ነው። ከዛ ደግሞ ተጣምሮ ቤተሰብ የሚያክል ነገር ደግሞ መመስረት፣ በዙሪያሽ ያሉ በሱም ያሉ የሚሰማቸው ደስ፣ ያንን ጊዜ እስኪ ንገሪኝ፣ የነበረሽን ስሜት ደስታ። ያ ጊዜ በጣም ደስ የሚል ነበረ። በቃ ሲጀመር ሁሉ ቤተሰቦቻችን በቃ በጣም ደስተኛ ነበሩ፣ እኛም በጣም ደስተኛ ነበርን። በተዋወቅን በሶስት ወራችን ነው ምናምን የተጋባ ነው። ብዙም አልቆየንም፣ ግን በቃ በጣም ደስ የሚል ፍቅር ነበረን። እስካሁንም ደስ ሲል ከሱም ያለ ፍቅር አልጠፋም፣ እኔም ያለ ፍቅር አልጠፋም። አሁንም ድረስ እሱ ለእኔ ያለው ፍቅር ነው እሱ ለእኔ ያለው ፍቅር፣ እኔም ለእሱ ያለኝ ፍቅር አልጠፋም። ግን አብረን አንኖርም። አልቻላችሁም። እንግዲህ ያው ቀጥሎ እኔና አንቺ የተነጋገርንበት ብዙ ጉዳይ አለ። እሱን እያነሳን እንዘልቃለን። ለምን እንዴት ይላል አድማጭ ቤተሰብ። አራት አመት እንዴት ነበረ በአንቺና በሱ መካከል የነበረው ግንኙነት? በጣም ደስ ይል ነበር። አራት አመት ሙሉ ስኖር ማለት ያው በአብዛኛው ግጭት አለ። ፍቅራችንም እንዳለ ሆኖ ግጭት አይጠፋም። በጣም እንጋጫለን፣ እንጣላለን። ምን እንደሚያጣላን ራሱ አይታወቅም። ከተጣላን ደግሞ ለሁለት ወር ምናምን በቃ እንዘጋጋለን። ለሁለት ወር አካባቢ መነጋገር የለም። ይገባል ይወጣል። አንቺም እንደዛው። ይሄዳለሁ ወደ ገዳም እሄዳለሁ። እዛ ሲሆን በቃ ይደውልልኛል ምናምን፣ ብር ይልክልኛል። እዛ ጸበል ቆይቼ ተመልሼ እመጣለሁ። ያው በሽታውም ስለሚያስቸግረኝ በጣም ብቻ በዛ ውስጥ ሆናል። በጣም ደስ ይል ነበረ። በቃ ፍቅራችን የኛ ልዩ ነው። ሁሉንም ሰው አስቀንቶ እና ሁሉም ሰው በእኛ ምሳሌ ማለት ይቻላል፣ ሁሉም የተጋባ ማለት ነው። ግን የማያግባባችሁ ነገር ምን ነበረ? በተደጋጋሚ ሕክምናም ተወስጃለሽ። እነዚህ ይሄ አጋጣሚ ምንድን ነው? እስኪ ለአድማጭ ቤተሰቦችን ንገር የለኝ እስኪ። አዎ፣ ያው በሽታው በእርግጥ ግንኙነት በሚኖርም ሰዓት በጣም ያመኛል። የግብረ ስጋ ግንኙነት ላይ? አዎ፣ አያውቅም፣ ማሳወቅም አልፈልግም። ምክንያቱም እሱን የማጣው ይመስለኛል። በዛ በግንኙነቱ ወቅት ህመም አለሽ፣ ችግር አለው፣ ግን ምንም እንዳልተፈጠረ ለመሆን ደግሞ ትሞክሪያለሽ። አዎ፣ ይችላል። ምክንያቱም ይሄ እሱንም ያሳጣኝ ነው የሚመስለኝ። እሱ ከአጠገቤ ከራቀ ሲጀምር ምንም ነገር ማሰብ ራሱ ይሳነኛል። ስራ ራሱ በጣም በመሀል ስራውን ሁላ ጎድቶ ነበረ። በጣም በቃ እንዴት ልስራ በቃ ማለት እንጃ። በጣም ፍቅር እንደዚህ ሲሆን በጣም ከባድ ነው ተብለው ለእኔ እና በጣም ያመኝ ነበረ። በጣም ተደጋጋሚ ያች እንዴትም በቃ አራት አመት ሙሉ ማለት ይቻላል እየተሸከመ ነው አጭ ቤት ይመስለኝ። ግን በመሀል የመሰብሰብ ባህሪ ግን ቆይ፣ እንደዚህ አይነት ነገር አይፈጠርም? እንግዲህ ግንኙነቱ ከተፈጠረ በኋላ ህመም ይጀምርሻል፣ በሚቀጥለው ቀን ወደ ሆስፒታል ነው። ሲደጋገም ምንድን ነው ይሄ ጉዳይ የሚል ነገር ውስጡ መቼም መፈጠሩ አይቀርም።
ከዛ በፊትም ያመኛል ህመሙ የቆየብኝ ህመም ነው። እሺ ግን በይበልጥ ደግሞ ያመኛል እንጂ ህመሙ በፊትም ከህፃንነቴ ጀምሮ በጣም ነው የሚያመኝ። በተደጋጋሚ ሽንት ቧንቧዬን ሲስት ነው እያሉ በተደጋጋሚ መርፌ ይሰጠኛል እንጂ ህመሙ የቆየብኝ ነው። ግን በይበልጥ ደግሞ በጣም እየባሰ መጣ። ሽንት ምርመራውን በቅርቡም ሳደርግ ውስጡ የሚደማ ነገር አለው፣ የቆስሎ የሚደማ ነገር አለ ብሏል። እና ትራሳውን ተነሳሉ አቅሙም ስለነበረ ማለትም በቃ ዝም ማለት እንደፈለሰ አርገን ፈጣሪ ይፈጣልን ተውኩት። አሁን ከሱ ጋር ባለሽ ግንኙነት ይሄንን ህመሜን መንገር የለብኝም፣ ምክንያቱም አለመግባባት ሊፈጠር ይችላል፣ በዚህ መካከል ልንለያይ እንችላለን፣ እሱማ ማጣት ደግሞ አልፈልግም የሚለው ያንቺ ሐሳብ ነው። ግን ተረፈ እንዴት ዳሩ? አንቺ እንዳሰብሽለት ሆነ? አልሆነም። አዎ ልጅ አልወለደችውም ማለት? አልወለደችም። በዚሁ ምክንያት ነው? እኔ ምን አውቃለሁ፣ በዚህ ምክንያት ይመስለኛል። ከዚህ በፊትም ጓደኛ ነበረኝ። እሺ። እና ከሱ ጋርም ስኖር ልጅ እንዲህ ብሎን ነበር፣ የእሱ ችግር ነው እየተባለ ብዙ ጊዜ ምርመራ ተደርጎ ምርመራ መድኃኒት ውስጥ የነበረው እሱ ነበረ። እሺ። አሁን በቃ ከሱ ጋርም አልሆነም፣ ተለያየነ። የእሱ ችግር ነበር በዛት ላይ ሲባል የነበረው። እሱ አሁን አግብቶ ወልዷል። አሁን እኔ 4 ዓመት ሆነኝ። በቃ እኔም እንዲህ አለኝ፣ እሱና እኔም አብረን ሂደን ተመረመርን፣ ምንም አልቻልንም። ግን በመሀልም ደግሞ በቃ ምንም መቻቻልም መግባባትም አሰምም። በቃ ሁለታችንም መደማመጥ አንችልም፣ እንጣላለን። በቃ ብዙ ጊዜ እንጣላለን። ለምን በቃ እንደዚህ ከምንሆን በውጭ እንረዳዳለን ምናምን ምናምን ብለን በቃ ተለያየን። ግን እኔ በፍጹም እስካሁን ድረስ እኔ እደውልለታለሁ፣ እንገናኛለን፣ ይመጣል፣ እኔም እሄዳለሁ፣ እንገናኛለን፣ አንለያየን። ግን ቤተሰቦቻችሁ መለያየታችሁን አውቀዋል? አሁን ለሶስት ወር ያህል አብራችሁ አይደላችሁም? እና ይሄንን ያውቃሉ ቤተሰቦች? የሱም ያንቺ? አዎ ያውቃሉ። ያውቃሉ? አዎ። ምክንያቱንስ ያውቃሉ? ምክንያቱም በቃ ምንም አያውቁም፣ እንደምንጣላ አያውቁም። እናንተም ደግሞ አዎ፣ እንደምትጣሉ እንደማትግባቡ ነው እንጂ በግንኙነታችሁ መካከል በተፈጠረ ህመም፣ በተለይ ደግሞ አንቺ ላይ ባለ ዘላቂ በሆነ ህመም ምክንያት እና ልጅም አለመውለድ እንዲህ ያሉ ነገሮች መደራረብ፣ በየጊዜው ወደ ሕክምና መሄድ እንደው እስቲ እንደው ልገልብጠውና ጉዳዩን ልገልብጠውና የትዳር አጋሮች ናችሁ አይደለ? በክፉ በደጋ አብራችሁ ለመኖር የወሰናችሁ እንግዲህ በግብረ ስጋ ግንኙነት ወቅት አንቺ ህመምሽን አጫውተሻል። ግን ተገላብጦ ጉዳዩ እሱ በዚህ መስመር በዚህ ግንኙነት ወቅት ችግሮች ያሉበት ቢሆን ያንቺ ውሳኔ ምን ነበር የሚሆነው? እኔ ማለት እኔ አላውቅም። ብቻ በጣም ፍቅር ስላለብኝ ለስ ያለኝ ፍቅር እኔ ይሄ ነው ብዬ የሚሰጠው ነገር የለም። ችግሩ ህመሙ ችግሩ በግብረ ስጋ ግንኙነት ወቅት ችግሩ የእሱ ሆኖ ቢገኝ አንቺ ከእሱ ጋር በትዳር ለመዝለቅ የምትወስኝ ማለት መወስ አብሬው ነው የምኖረው አልኖርም ወይም ሌላ መፍትሄ አለ ብለሽ ምን ነበር የምታስቢው ብዬ ነው። እኔ በቃ የማስበው አሁን ህክምና ነው ብዬ የማስበው በእኔ ቦታ። አዎ አየሽ፣ እሱ በእኔ ቦታ ቢሆን ኖሮ የተሻለ ህክምና የት ነው የሚገኘው፣ መታከም አለበት ነበር የምትይው። ሀሳብሽ ይሄ ነበር። አዎ መፍትሄ አልተገኘም። እሱ እንዲሁም በጣም ጥሯል። በጣም ብዙ ሆስፒታሎች፣ ብዙ ጤና ጣቢያዎች ውስጥ ይሆኛል፣ ግን መፍትሄ ስላልነበረው ነው እንጂ ብዙ ጥሯል። አልፈርድበትም ነው እኔ እሱ ምንም ቢያጠፋ ምንም ቢያደርግ ያደረገ መስሎ አይታየኝ። ምክንያቱም በቃ ፍቅር ብቻ ነው የሚታየኝ። ስለዚህ ለእኔና ለእሱ ትዳር መፍረስ ምክንያት የሆነው የእኔ ህመም ነው። ይሄ ህመም እያለ ደግሞ አብሮኝ መዝለቅ አለበት ብዬ አላምንም ነው የምትይኝ? መሀሌ እኔ አብሮኝ እንዲዘልቅ ነው የምፈልገው። እኔ እስከ ሞት ድረስ ቢሆን ራሱ መሄድ ነው እንጂ የምፈልገው እንዲለየኝ አልፈልግም። ግን በቃ ቢያንስ ታክሜ የምድንበት ነገር ቢኖር ነው ደስ የሚለኝ። በቃ እንግዲህ ከማህሌት ጋር ከተነጋገርን በኋላ
ቅዱስ ጳውሎስ ሆስፒታል ምንድነው ያለው ህክምና ምን መደረግ አለበት በሚል እዛ ከሚገኝ የስራ ኃላፊ ጋር ራሷ ማህሌት ምትተገናኝ ምን አማራጭ አለ የሚለውንም ተነጋግረን ህክምናውን ምታገኝ ይመስለኛል ማህሌትም እንደምታቀው የተሻለ ነገር ይፈጠራል ይያስባል አንድ ጥያቄ ግላንሳ ህክምናውን አገኘሽን በል አሁን እየሞከርን ያለው ህክምና ተከታተልሽና ከህመምሽ ለመዳን ቻልሽ ምኞታችንም እሱ ነው ባንቺና በሱ መካከል ያለው ግንኙነት እጣፈንታው ምን ይሆናል አብረን ምን በቃ ውስጤን ስላልቆረጠ አብረን ምን ሆነ ነው የሚመስለኝ እስካሁን አደቂቃ ድረስ የሚለየኝ መስሎ አይታየኝም ምክንያቱም ምን በቃ አለመግባባትም አለመስማማትም አለመደማመጥም አለ እሱ ሁሉ ታርሞ አብረን ብንሆን ነው እኔ ደስ የሚለኝ ከዚህ ከህመሙ እስኪ ልውጣ አለመደማመጥ አለ አለመግባባት አለ እንደው እስኪ የተወሰነውን አንሽልኝ ማግባባችሁ ማለት አሁን አንቺ የንግድ ስራ ነው የምትሰሪው በሱም ደግሞ የሚጥረው የሚሰራው ነገር አለ እንደው የማግባባችሁ ነገር ምንድን ነው በኋላነት እኔ ትንሽ የሆነች ልጅ አለች በጣም ወሬ በቃ እንቀባበል ነበረ ወሬ ተማር የት ናት እሷ እዚሁ አካባቢ ናት አካባቢያችሁ ላይ አዎ አካባቢያችሁ ናት ያለችው በመሀላችሁ ትገባ ነበር አዎ በመሀላችን ነበረ እሱ ነገር እሱ ደግሞ እሷን እንድርቃት ይፈልጋል እኔ እሷ በቃ ትንሽ መጥፎ ሆናት ከእሷ አራቂ በቃ ከእሷ ከተገናኘን ጀምሮ ትዳራችን ሲጀምር ሰላም አይደለም እና ለመራቅ ብፈልግ ራሱ በቃ ቤት እንደምትመጣብኝ አላቅም እኔ በቃ ከጎን ያትርቅም ማትርቅ ሆናት ስል እስካሁን ድረስ ማለት ነው እና በዋና ለመግባባታችን ሆኖ እና ደግሞ በቃ አለመሸናነፍም አለ በቃ ለምን አንተ አትሸነፍም ለምን አንተ አትሸነፍም እንደ ፉክክር ነገር ነው ያለው እንደው አንድ ነገር ቢወስቲ ትዳራችን ቤታችን ኑሯችን የተሻለ መሆን አለበት ብለሽ ፍቅርሽንም ናፍቆትሽንም እንድትገልጭለት የመጨረሻ እናድርገው እኔ ደስ የሚለኝ በቃ እኔ ሲጀምር ለሱ በጣም ነው ማፈቅር በጣም ነው የምወድስ በህልሜም በሆኔም እኔ ሌላ ሰው አላስበውም በፍጹም እኔ ሌላ ሰው አግኝቼ መኖር አይደለም እኔ ሌላ በሌላ ሊያስበኝ የመጣ ወንድ የማየው ሁሉ ሌላ በቃ ነገር አስበኝ የመጣ ስለሚመስለው በስራዬ ደረጃ ሁላ ስራዬን ሁላ እስከ ማጣት ድረስ ደርሼ ነበረ አሁን ነው ትንሽ እሱ እየመጣ ምናምን እሱን ሳይ በቃ ትንሽ እረጋጋለሁ ከራቀ ግን ስራውን ራሱ መስራት አልችልም እና ይሄ ነገር ተስተካክሎ በቃ ሁላችንም እሱም እኔም ታርመን አብረን ብንሆን ደስ የሚለኝ ይላል የተሻለ ነገር ይፈጠራል ብዬ ተስፋ አደርጋለሁ ህክምናሽንም በተነጋገርነው መሰረት ተከታትለሽ ፈውስ እንድታገኝ ምኞቴ ነው በጣም ነው የማመሰግነው ማህሌት እንገናኛለን እንነጋገራለን መልካሙን ነገር ሁሉ እመኝልሻለሁ በጣም አመሰግንሻለሁ እኔም አመሰግናለሁ እግዚአብሔር ይመስገን ሰላም